እኔ ስንቴ ደከምኩበት ፕሮጀክት እኮ ነው ስንቴ ደከምኩበት መሰለኝ ደከምኩበት ሺ ጊዜ ፕሮጀክቴ አትበል ገና ኢንቨስት ያረኩ እኮ ነው ኢንቨስቲጌት በል እንዳንተ ፕሮፋይል ላይ ለመለጠፍ መሰለም አነሳ ፕሮፋይል ነው ይባል ዝፍላት ፈልኩ አብረኔ ኳስ ደኛ ነበር እዛ ሜዳ ላይ ደና ፈልገው ከዚህ ሰፈር ውጪ እንደምታቀው ሌላ ጫካ የለም ራስህ ልታጠፋ ነው አንተ ጫካ ጉሬዛ ነህ እንሽላሊት ነህ የጫካ ዝንጀሮ ነህ አንተ ማነህ ነው የምትለው ጫካ ውስጥ የምትመሰጠው አንተ ምን ትለህ ንገረኝ ኦሾነህ ሜዲቴት ታረጋለህ ምንድን የባላክ ጫካ ምን ታረጋለህ በቅርቡ እንደውም የተካሄደው የኢትዮ ሶማሌ ጦርነት ላይ ኦቦሳንጎ የተባለውን ማርኬ ነው እነሱ ቀበቶ ነው የሚገርምሽ ቦይፍሬንዷ ሰርፕራይዝ ያደርጋት ብሎ ብርጭቆ ስር የዳይመንድ ቀለበት ያስቀመጠ እሺ የወይን ብርጭቆ ስር ቀለበቱን ስታገኝ ምን ብትለው ጥሩ ነው ምን አለች በእናትሽ ባትጋራይ አሳደብለ ሁለት በየአይነት አንድ ፓስታ እኔ ምን አልጠበቅኩም